ትግራይ ያለችበት ሁኔታ ከዛ ደግሞ ከትግራይ ቀጥሎ አማራ ክልል ወደ ትግራይ የሄደ እንደሆነ እናንተም በበለጠ ታቋለ በፖለቲካ ሳይንስ ውስጥም ስላለፍክ እነ ቶማስ ሆብስን ሁሉ አንስተዋል ስቴት ኦፍ ኔቸርን እኛ በንባብ ነው ማቀው ነው። ስለዚህ እዛ ላይ ትንሽ ሐሳብ እንስጥ። ከዛ በፊት ግን ትግራይ ያለችበት ሁኔታ የተገለጸበትን የተወሰነ እንስማ። የእንግሊዙ 17 ሁለተኛ ህወሓት እንደማንኛቸውም የክልል አስተዳደር ሰፋ ያለ ፕሮጀክት ቀርጾ በተለያየ የክልሉ ዘርፍ ውጤታማ የሆነ የእድገት ስራ መጀመር ነበረበት። እነርሱ ግን ሁሉንም እርግፍ አድርገው ትተው የትግራይ የግዛት አንድምታ በሚል ፈሊጥ ራያንና ወልቃይትን በተፈለገው መልክ እናስመልሳለን የሚል ስሌት ላይ ተጠምደዋል። በመጨረሻ በመሆኑ ትግራይ ለመግለጽ የእንግሊዙ የ17ኛው ክፍለ ዘመን ቶማስ ሆብስ ስቴት ኦፍ ኔቸርን ዲፋይን ያደረገበት ዛሬ ትግራይን ነገ ደግሞ የአማራ ክልልን እንደሚገልጽ እርግጠኛ ነኝ። እንደዚህ ይላል ስቴት ኦፍ ኔቸር፣ የተደላደረ ኑሮ የለም፣ ባህል የለም፣ የመጓጓዣ መንገድ የለም፣ ንግድ የለም፣ ስነ ጥበብ የለም፣ ኪነት የለም፣ የእኔ የአንተ የሚባል ነገር የለም፣ እውቀት የሚመረትበት ማዕከል የለም። በአጠቃላይ ላይፍ ኢን ዘ ስቴት ኦፍ ኔቸር ኢዝ ናስቲ ብሩቲሽ ኤንድ ሾርት ይላል። አማራ ክልልም ወደዚህ እየሄደ ነው። በትንሽ እንትን ትንሽ ማይል ነው የምንራራቀው። ይሄ ዋር ከቀጠለ ላይፍ ውል ቢ ናስቲ ብሩቲሽ ኤንድ ሾርት አማራ ክልል። ከላይ የዘረዘርኳቸው ነገሮች በሙሉ አይኖርም። ስታቲስቲክሱ ማየት ነው፣ የትምህርት ቤቱን ማየት ነው፣ የሆስፒታሎቹን ማየት ነው፣ የትራንስፖርቱ ማየት ነው። ዊ አር ጎይንግ ባክ ቱ ዘ ስቴት ኦፍ ኔቸር። ይሄን ልል እፈልጋለሁ። ትግራይ ያለችበት ነባራዊ ሁኔታ ምንድን ነው? ከዚህ ተነስተን አንዳንድ ፋክቶች አሉ እዚህ ላይ ግን ተጨማሪ እንደው ለእኔም ሰሞኑን የሚወጡ ሀሳቦች እንዳየሃቸው አስታውሳ ይገባኛል። ቢቢሲ ለምሳሌ ሰሞኑን ባወጣው ዘገባ ትግራይ ውስጥ ህገወጥነት እየተስፋፋ መሄዱን፣ በጨለማ ከ12 ሰዓት በኋላ ሰዎች መግባት እንደከበዳቸው፣ እንደዚህ አይነት ታይቶ የማይታወቁ ወንጀሎች እየተበራከቱ መሄዳቸውን የቢቢሲ ሪፖርት አውጥቷል። ሁለተኛ የትግራይ ወጣቶች ማህበር የተባለ አንድ ቡድን የትግራይ ወጣቶች ማህበር ያጠናው ጥናት አለ። በጣም የሚያስደነግጥ ጥናት ነው። እኔ ራሱን ችሎ ፕሮግራም ሰርቼው ነበር እና የትግራይ ወጣቶች ማህበር ባጠናው ጥናት ከትግራይ ወጣቶች 81% ስራ አጥ የሆኑበት ሁኔታ ነው። ይሄ እንግዲህ ከጦርነቱ በፊት 30% ብቻ ነበር የነበረው፣ ኦልሞስት 81% ነው ስራ አጥ የሆኑት። ከትግራይ ወጣቶች 40% ክልሉን ለቀው መሰደድ እንደሚፈልጉ ነው የትግራይ ወጣቶች ፋይንዲንግ የጥናቱ ውጤት የሚያሳየው። ስራ አጥ ከሆነው ተጨማሪ 89% የሚሆነው በትግራይ የሚገኘው ወጣት ምንም አይነት ገቢ እንደሌለው የሚያሳይ ነው። በጣም የደነገጥኩት ሌላው ከፖለቲካ ተሳትፎም ጋር በተያያዘ 66% የሚሆነው የትግራይ ወጣት በየትኛውም የፖለቲካ ጉዳይ ላይ መሳተፍ አይፈልግም። 66% ፖለቲካሊ እንግዲህ ፖለቲካል ተሳትፎ እንዳይኖረው የተደረገው ማለት ነው። በፖለቲካ መሳተፍ ከሚፈልጉትም 34% ውስጥ 10% የተቃዋሚን ኃይል ነው መቀላቀል የሚፈልጉት እንጂ ከገዢው ፓርቲ ጋር ወይም ከህወሓት ጋር አይደለም መስራት የሚፈልጉት። የትግራይ ወጣቶች 86% የሚሆኑት ትዳር የመመስረት ፍላጎት የላቸውም፣ ዋነኛው ገፊ ምክንያት ደግሞ ኢኮኖሚካል ነው የሚል ነው። ይሄ የትግራይ ወጣቶች ማህበር ያጠናው ጥናት ነው እና የቢቢሲን ስታየው የዚህ የትግራይ ወጣቶች ማህበርን ስታየው አሁን ሰውየው መጥቶ ደግሞ ከዚህ ከቶማስ ሆብስ ጋር ስቴት ኦፍ ኔቸር ብሎ እንዲህ አይነት ነገር ተፈጥሯል፣ ይሄ ነገር ወደ አማራም እየሄደ ነው የሚለውን እንዴት ነው የምታየው ተስፋ ኪሮስ? ያው እንትን ከፋፍለን እናሳየዋለን። መጀመሪያ እንትን እናየውና የስቴት ኦፍ ኔቸር እና
እንግዲህ ሶሻል ኮንትራክቱ ነው የፈረሰው ማለት ነው። ሶሻል ኮንትራክት ያስፈልገበት ከስቴት ኦፍ ኔቸር ለመውጣት ነው። ስለዚህ አንዱን አንዱን የመጠፋፋት እንትኑን ነውና ከመንጠፋፋ ይሄንን መብታችንን የተወሰነ ኮምፕሮማይዝ አርገን የጋራ ህግና የጋራ መንግስት እናቋቁም ነው ኮንሴፕቱ እንትኑ ይሆንና ስለዚህ ሶሻል ኮንትራክት ትክክል ነው ፈርሶብናል። የፈረሰብን ምንድነው? በፌደራል ስርዓቱ መሰረት ያው በህግና በህገ መንግስታዊ ስርዓቱ መሰረት እንሄዳለን የሚለው የኃይል ፖለቲካ ስለተፈጸመ የሶሻል ኮንትራክቱ ፈርሶ እንደገና ትግራይ መንግስት የማቋቋም ህገ መንግስታዊ መብቱም አጥቷል። ይሄ አለ ሶሻል ኮንትራክት ፈርሷል ልክ ነው። ስለዚህ የሶሻል ኮንትራክት መፍረሱ በትግራይም ያመጣው አለ። ይሄ ጆኖሳይድ ፖስት ጆኖሳይድ ያለ ማህበረሰብ ፖስትም አይደለም እዛ ውስጥ ነው ያለው እንዳለ ምክንያቱም በቁጥጥር በሌላ ኃይል በፌደራል ኃይል ቁጥጥር ያለው ቦታዎች ላይ ይሄን ነገር እንደቀጠለ ነው። ህዝቡ ላይም ይሄን ስጋት አለ። ስለዚህ ምንድነው ግን እኔ አሁን ኤክስተርናል ፎርስ ኃይልን ከመውቀሳችን ግን የራሳችን ከትግራይ በኩል ያሉትን ነገሮች ከዚህ እንዳንወጣ ለምንድነው የሚለው ሁለት ነገሮችን ማድረግ የፖለቲካ እንትኑ ተስፋ መቁረጥም ስለተከለከለው አይደለም ተስፋ መቁረጥ ሊኖር ይችላል። ባይዘወይ ይሄ ጥናት በትግራይ ሚዲያዎች ሲንጸባረቅ አላስተዋልኩ። አጥንተው ወይስ አስቀምጠውት ነው በሌላ ውጭ ነው ተጠና እንደዚህ ምናምን ያለውና እርግጠኛም አይደለሁም ግን አጠቃላይ በሆነ ነገሩ ላይ ማውራት ይችላል። አንደኛው ምንድነው ከህወሓት ፍልስፍና ራሱ የጸጥታ ችግር ከዚህ ከወረራው በፊትም ነው የጀመረው። ለምንድነው ትግራይ ውስጥ መደበኛ ፖሊስ የለም? ፓትሮል የሚያደርግ ሮንድ የሚወጣ ፖሊስ የለም። ፖሊስን ጋር ሄደህ ጉዳይ ለጉዳይ ከሄድክ ቢሮአቸው ጽፈት ቤታቸው ካልሄድ መንገድ ላይ ፖሊስ አታገኝም። ያ ለምንድነው በኮሚኒቲ ፖሊስ ነው በማህበረሰቡን ማስጠበቅ የሚፈልጉት። ይሄ ደግሞ ከበጀት ወጪ ጋር መያያዝ ነው። አሁን እነሱ የማያስቡት ለምንድነው ለፖሊስ ደሞዝ የሚከፍሉትን ነው እንጂ የሚያስቡት ፖሊስ ባለመኖሩ ፖለቲካዊ ኪሳራው ኢኮኖሚያዊ ኪሳራው ማህበራዊ ኪሳራው አይታያቸው። ስለዚህ አሁን መቀለ ብትሄድ መንገድ ላይ አንድ ፖሊስ ላታገኝ ትችላለህ። ስለዚህ ህዝቡ የሆነ ሌብነት ቢደርስበት የሆነ ንጥቂያ እንኳን ቢደርስበት የትም ሊወስድህ አይችልም። ፓትሮልም የሚዞሩ በመኪናም ይሁን በእግር እንደዚህ የጎማ ዱላ ይዘው አዲስ አበባ ላይ እንደምን አሁን ኮንዶሚኒየም ብትሄድ ብዙ ጽፈት ቤት አለ ፖሊስ ይዞራል። ትግራይ ላይ የለም፣ ይሄ መደበኛ ፖሊስ የለም። ያ ክፍተት የፈጠረው ነው እንጂ ብዙ ሰራዊት ያለ ለምንድነው ጸጥታ እንትን ያለው ምናምን የሚላል በቃ ፖሊስ የለም። በከተሞቹ የገጠሩ ምንሊሻ ሊጠብቀው ይችላል፣ በከተማ ግን ፖሊስ የለም። በቃ ይሄ የተሳሳተ ፖሊሲ የተሳሳተ አሰራር የፈጠረው ነው። በቃ የሚከፈለው ገንዘቡ ነው እንጂ የሚታያቸው ፖለቲካው ኮስት እንዳልኩ ኢኮኖሚያዊ ኮስት ማህበራዊ ኮስቱን አያስቡትም። ይህን ጸጥታ ባለመኖሩ የሚፈጠር ነገር ስለማያስቡት አሁን ትግራይ ትንሽ ስቴት ነው። ፕራይቬት ሴክተሩን ጥሩ ነገር ሰርተህልን ነው እንጂ ኢኮኖሚ የሚያድገው ትልቅ ፕሮጀክትን ሊሰራ አይችልም በሚኖረው እንትና። እነሱ ግን የፌዴራል አስተሳሰብ ያላቸው ትልቅ ሪሶርስ ይዘው መንግስት እንትን ላይ ነው ማተኮር ያለበት፣ ወጪዎች መቀነስ አለበት ምናምን ይባላል። የመንግስት በጀት ለታለመለት አላማ ነው እንጂ መዋል ያለበት መቆጠብ የለም። እና ይሄ የፍልስፍና ችግር የፈጠረው ነው እንጂ የሰራዊት የታጣቂ ማነስ አይደለም። ይሄ አንዱ። ሌላው ህወሓቱ ውስጥ በጣም የሚገርመው አሁን ይሄ ራሱ እነዚህ የተያዙት ኦኩፓይድ የሆኑ ቴሪቶሪ ራሱ እና ህዝቡ የፖለቲካል ካልኩሌሽን ውስጥ ገብቷል። ከሱ እንዳንወጣ ምን አደረጉ መሰለ የሰራዊት አባላቶቹ የህወሓት ነባር አባላቶቹም የሆኑ ተወሰኑ ከፊት ያሰለፏቸው አዲሶች ምን አደረኩት ህወሓት ውስጥ ያለው ፖለቲካ የስልጣን ፍትጊያው እሱ ሳያልቅ ትግራይ ሰላም እንዳትመጣ ነው። አሁን የሆነ በጋራ ሆነን ወደ ኖርማል ነገሮች እንመልሰውና ከዛ በኋላ ፖለቲካችን እንይ ሳይሆን
የፖለቲካ የስልጣን ትግሉ ፍትጊያ መያዣ ያደረጉት ያንን ትኩረት እንዳያስ አሁን ውስጥህ በውስጣቸው የሚጨርሱት ኢነርጂ የሚጨርሱት ትኩረት ለሌላ ስራ ጊዜም ኢነርጂም አይኖራቸውም፣ ትኩረቱም አይኖራቸውም። ስለዚህ በቃ በስብሰባ የሚሆን በምንም ይሆን አሁን ሁሉም የሚጻጻፉትም ይሄ የመንጋ ፖለቲካም አሁን እየቀነሰው ወደ እግዚአብሔር አመጣሁት። አሁን እየቀነሰ ነው የሚሸምተው የመንጋ ፖለቲካን የተዛባን የተፈበረከን የሚሰራጭን መረጃ የመጻፍ እንትን ተጀምሮ ሰው እንትን እያለ ያው ጭራሮ እየቀሩ ነው። አሁን በአራት በአምስት መጥቆጥራቸው ሰዎች ሆናል ይሄንን የማናጋት እንትኑ ሚሉና የሚጸየፍ እየመጣ ነው። አንድ ትልቅ አሁን ያየው ትሬንድ በዚሁ ከቀጠለ በቃ ህወሓትን በህወሓት ሆኖ በቃ እዚህ ላይ ነውር እየሆነ ነው። ኢንፎርሜሽን ዝም ብሎ ከውስጥ ወጣ ሲባል ሳያረጋግጥ ምንም ሳያደርግ ልክ ኢህአዴግ በነበረው ቅድም አንስቼልህ ነበር ወቅት ብአዴንና እንትን ሲያረጉት የነበሩትን ኦዲት ዘ ሴም ቲንግ ትግራይ ላይ ይደረጋል። ስለዚህ ፖለቲካ መያዣ አድርጉ። በጣም የሚገርም የትግራይን ግዛት አሁን የማምጣት እንትኑ እንግዲህ ሰራዊቱ ትንሽ መግባባት ያለ ይመስለኛል ከትግራይ ጋር እንዳልኩ ኮንፍሊክትን አቮይድ የማድረግ ነገሮች አሉ። የትግራይ የጸጥታ መዋቅር መግባት አለበት በህገ መንግስቱም በምልሻውና የድሮ ፖሊስ ኃይል ቢገባ አዲስም እያሰለጠንክ ቢገባ ችግር የለውም። ስለዚህ ያንን አብረው ኮኤግዚስት እያደረጉ ነው ከፌዴራል ሰራዊት ጋር እና ያንን የመጋጨት እንትኖች የተወሰነ ቀንሷል። ግዛቱ እንዳይመለስ ግን ይሄ እንትኑን አሁን ጊዜያዊ አስተዳደሩ ነው አይደለም እንትኑ የሚወስደው። ግዛት አስመለሰ ህዝባዊ አንድነት አመጣ ተብሎ ብሔራዊ አንድነት ግን ህወሓት ጽህፈት ቤት ላይ ያለው ኃይል እሱ ነው እንትን የሚወስደው ብለው ስለሰጉ ይመስላል። አይ ህወሓት ውስጥ ያለው የስልጣን መደላድሉ እንትን ሳይል ግዛቱ መመለስ የለበትም እስከ ማለት ደርሷል ከትግራይ በኩል ነው። ስለዚህ የትግራይ ጸጥታ የትግራይ ግዛት ማስተራት የፖለቲካ ትግሉ እንትኑ የስልጣን ፍትጊያ ውስጥ ስለገባ ኮምፕሮማይዝ ተደርጓል። ጸጥታው ኮምፕሮማይዝ የተደረገው ትኩረት እንዳይኖራቸው ይህንን ፖሊሲውም እንዳልኩ እንደ ፍልስፍናም እንዳያደራጁ ራሱ ሰላምም እንዳይመጣ ይሄንን የፖለቲካ እንትን አድርገው ከተረጋጋ ምን ከተባለ ህዝቡ የፖለቲካ እንትን ሊያደርገው ይችላል። ፈጥረው እኮ አሁን ይሄ ሌብነት የእህል የምናምን የሚባል ነበር አይደለም? ኮሚቴ አቋቋምልና ተጋለጡ ሲላቸው ምን ይላል? የሰራዊት አባላት ናቸው ኮሚቴ የሆኑት። ከዛ ምን ይላል? አይ ፖለቲካውን እንትን ለማድረግ ነው ለማንቀሳቀስ ስለፈለግን ነው ይላሉ። አጀንዳው የተፈለገው ፖለቲካ የውስጥ የፖለቲካ የስልጣን ትግሉን ስቴብል እንዳይሆን ነው የሚልና እነዚህ ነገሮች የትግራይን ጸጥታ ኮምፕሮማይዝ አድርገውታል። ከውጫዊ አካል ሶሻል ኮንትራክቱ እንትን ብሎ ግዛታችን ያው ተለያይቶ ነው ያለው፣ ህዝቡ ተለያይቶ ነው ያለው። በኦኩፓይድ ቴሪተሪ ኢነሚ ቴሪተሪ አድርጎ ብልጽግና ራስ ጸጥታ አድርጎ ከትግራይ ወስዶት ነው ያለው በኃይል ማለት ነው። ይሄን እያለ ግን ዋናው ጸጥታውን ኮምፕሮማይዝ ያደረገው ግን የህወሓት አመለካከት እና የህወሓት የፖለቲካ የስልጣን ትግልና ፍትጊያ ኮምፕሮማይዝ አድርጎብናል። የውስጥ እንትናችን ወደ ኖርማል ወደ እነዚህ ያልካቸው የማህበራዊ የኢኮኖሚ የፖለቲካ ተሳትፎ የሚል ፖለቲካ ተሳትፎ ምን መሰለ፣ አሁን ህወሓት ፐርሰፕሽኑ ሰው እየተሰበረ ነው ማለት ህወሓት ምን መሰል እንደ ማርክሲስት ኃይል ህወሓት አመራር ታውቀው ይሆናል የማይፈታው ችግር የለም የሚል ነበር። አሁን ሲያያቸው ፖለቲካሊም ሲበለጡ ሚሊተሪሊም ሲበለጡ አሁን በነበረው ጦርነት አዳፕቴቢሊቲው የኤርትራ የህግደፍ እና የፌዴራል መንግስቱ በልጧቸዋል። አዳፕቴቢሊቲ በፊት የነበረውን ክፍተቱን ሸፍነው ነው ብዙ ጊዜ ሽባ ያደረጋቸው እና አሁን ይሄን በቃ ከሌላ ኤክሴል ያደረገ የሚበልጥ የነበረው ይሄ እንትኑ ይፈርስብሃል። ምስሉ ሲፈርስብህ ሾክ ውስጥ ትገባለህ። ስለዚህ የራሱን ፖለቲካ በራሱ አማራጭ እስኪመጣ ድረስ ሪትሪት ማድረጉ ከፖለቲካ መሸሹ አለ ተስፋ የመቁረጥ ብስብእናቸውም
በፖለቲካ አቋማቸው በጣም የሚያከብራቸው ሰዎች ስብዕናቸውም ተሸረሸረ፣ ሞራላዊ ብቃታቸውም ተሸረሸረ። ምክንያቱም ኮራፕሽኑ ይሄ ብዙ ነገሮች አጸያፊ የሆኑት አሁን ማን ነው ወጣቱ ነው እንደ ትልቅ ሆኖ እንዴት እንደዚህ ይደረጋል ብሎ እየተቆጣ ያለው ትልልቆቹ ከሞራል አንጻር ነው ማለት የሞራላዊ ንቅዘት ነው ምንለውና አሁን ይሄ ምስሉ በአንድ ጊዜ ፈረሰበት። ሲፈረስበት ሽግግር ይፈልጋል እንደዚህ አይነት ወጣቱና ስቲልም ሆኖ በጣም አክቲቭ ፖለቲካው አይዘወይ አክቲቭ ፖለቲካው እንቅስቃሴ ያለው ትግራይ ነው። ያ ሁሉ አንድ ዲሞክራሲ ማል ኖሮ ምንም ኖሮ እንደ አንድ ኮሚኒቲ ሰለምናስብ ያገባናል የሚል በክልላችን በህዝባችን ላይ ያገባናል የሚልና በጣም ጠንካራ ሆኖ ያ ተሳትፎ ያለው ትግራይ ነው በአንጻራዊነት። አሁን ያን ልብ ሞልቼ መናገር ይችላል ግን ከነበረው አንጻር ዊዝድሮ ቢያረክ ከነበረው አንጻር ተስፋ የመቁረጥ ነገር ቢመጡ ይሄ የሽግግር ነው። ምክንያቱም ሾክ ታደርጋለ ከዛ ኮንፊውዝ ታደርጋለ ከዛ የሽግግር ወቅት ያስፈልጋል የተወሰነ ጊዜ። ስለዚህ ያን እንዳንሻገር ደግሞ የውስጥ ፖለቲካ ሁኔታው የህወሓት ላይ ያለው የፓወር ስትራግሉ ኮምፕሮማይዝ አረገን አቅማችን ትኩረታችንን ሁሉም ነገርና ስለዚህ የውስጥ ነው አብዛኛው ችግሩ ከውጭ አለለውም እና በዚህ ነው የምረዳው። ሶ ዶክተር ዳኛቸው ያነሳው ነገር ከሙላ ጉደል በዚህ ሶሻል ኮንትራክቱ መፍረሱና የውስጥ የህወሓት ችግር ነው ብለ ነው የምትለው? አንጻራዊ ከሌላ አንጻር የተናገሩትን አሁን ነው መሰለ እኔ ሌሎችን ማነጻጸር እንትን ላይ መስል ብዬ ነው። አሁን አይ ያው ነገ ከነጎዳ ይሄው ነገር ወደ አማራ ክልል ይሄዳል ነው እንደገባኝ ከሆነ ኖ አሁን ባለው ውስጥ ትግራይና አማራ የትኛው ይሻላል? ትግራይ ኮሌ ይሻል ይችላል። ከአማራ ክልል እኮ ትግራይ ይሻላል። አሁን ትግራይ ያንዳንዷ በየመንደሯ የምትወጣ ነገር እንዳልኩ ይሄ ፖለቲካል ኮሚኒቲ በጣም ኢንታክት ስለሆነ ያንዳንዷ ነገር ትወጣለች። እዛ የመውጣት እድሉ ውስን ነው የሚሆነው እና አሁን ባለው ቁመና ተውና አማራ አዲስ አበባ ራሱ ከትግራይ በምን ያህል ነው የምትሻለው? የተጠና ጥናትም የለም። አሁን እንደዚህ ኢኒሼቲቭን ወስደው ያጠኑ አካላቶችም የሉም። አሁን ይሄ የትግራይ ወጣቶች ማህበር ባይ ዘ ዌይ አይ ቲንክ ዶቼ ቬለ ላይም ቀርቧል ይሄን ጥናት ወጣት ሰውየው የጥናቱን ያሰራው አካል ቀርቧል እና ኢንተርናሽናል ሚዲያም ላይ መኖሩን በዚሁ መግለጽ ፈልጋለሁ። ጥሩ ነው እንኳንም አስተካከልከኝ እንትኑ በዛ ታረማለሁ። ግን አሁን አዲስ አበባ መጣጠና አዲስ አበባ ያለው የሴኩሪቲ ስጋት አይደለም አይደለም እቶ አዲስ አበባ ኦሮሚያን ብትሄድ በያ ምን አይነት ነው ያለው? የቨሪ ፍራጃይል ነው አይደለም የሴኩሪቲ ልክ ነው። ሌሎች ጋር ምንም የተጠና ጥናት የለም። አሁን አማራ ክልል እኮ ስንት ሰው እንደሞተ እኮ አይታይ የጦር የእርስ በርስ ጦርነቱ ስንት ሰው ነው የጨፈጨፈው ስንት ሰው ነው የገደለው ዊ ዶንት ኖ ምናቀው ነገር የለም። ምንም የተሰራ ጥናት የለም። እኔ እንደውም በዚህ ከቀጠለ ከትግራይም የባሱ ነገሮች ሊመጡ ይችላሉ ስቲልም የባሱ ሊሆኑ ይችላሉ ነው ማለት። አሁን ነጻ በወጡት ግዛት ላይ ነው ማለት። እኛ አሁን ሌሎችን ማነጻጸርና በሌሎች መጽናናት አንፈልግም። በራሳችን መሆን ያለብን ነው መሆን ያለብን። ግን ንጽጽሩ ግን ትክክል አይደለም ነው። ከትግራይም ሊብስ ይችላል አማራ የመውጣት ባይዘወይ ወደ ኖርማል እንትኑ የመመለስ እድሉ ያማራ ነው። ብዙ ጊዜ ሊፈጅ የሚችለው ከተመለሰም ነው። እሱ እውነት ነው። ሙላው ስማማ። ምክንያቱም ኩርሶች ራሱ ጦርነቱን ባህሪውንም ብትመለከት በዚህኛው ሳይድ ሚሊሻ ሆኖ በዚህኛው ሳይድ ፋኖ ሆኖ የሚጋደለው አባትና ልጅ ነው የሚጋደሉት፣ ወይም ደግሞ ወንድምና ያጎት ልጅ ነው የሚጋደሉት፣ ወይ ወንድም ፋኖ ነው አባት ሚሊሻ ነው። ስለዚህ ነገ ከነጎዳ ኢቭን ነገሮቹ ወደ ውስጥ ሲመጡ የእርስ በራስ ቂምና በቀል የደም ጉዳይ ደግሞ እዛ አማራ ክልል በብዛት የጥቁር ደም የሚባል ነገርም አለ እና የባሰ የሚሆንባቸው ነገሮች አሉት። እሱ ብቻ አይደለም። አሁን ለመሰለ ኮንቬንሽናል ውጊያ ማካሄድ አይችሉም አለ የአማራ ክልል እስካሁን ጠንከር ያለ ኮንቬንሽናል ወር የለም። ግን በጣም በትንንሽ ስኳድ ጓድ ተከፋፍሎ በጣም ሞባይልና ምን ልትሸፍነው ማትችል ነው በፌደራል ሰራዊት። ስለዚህ በጣም መንገዶች ሆኑ አሁን ለጥናት አውቃቸዋለሁ። አሁን ጎንደር ብትሄድ ከአንዱ ከተማ ወደ አንዱ ወረዳ ለመሄድ ያለው ክፍተት ህዝብም የሌለበት ምናምን ነው ማለት እና ያንን ሁሉ ጸጥታ መሸፈን አትችልም የእንትኑ። ስለዚህ በጣም ሞባይል የሆነ ይሄ
የምንድነው ይሄ የማጥቃት እንትኖች አለ አይደለም የማድባት እንትኖች ማለት ነው ምንድነው እና በጣም ሞባይል ይሆነ በጣም ትንሽ ኃይሉ ስለሚሆን በብዙ ቦታ ሊሆን ይችላል ያንን ነገር ደግሞ እሱን ነው ምልህና ንጽጽሩ አሁን ትግራይ ለመሰለ እንዳልኩ እንደ ያ ባላንጣ እንትን ስለሆነ በሁሉም ሱም እናጥፋው ነው እንጂ እኛ መሆን ካለብን በጣምችን ታች የውስጣችን ችግርም ነው ይለዚ ያበቃል ዋን በዋንኝነት ከሌላ ከመውቀሳችን በፊት እኛ መሆን ያለብን ካል ሳንሆን ሌላ ኃይል ኤክስተርናል ኃይል እንወቅስ አንችል ክፍተትን እየፈጠርን ነው እየጋበዝን በውስጣችን ይገባ ምን እናደርገው ያለነው እኔ ውጭ የራስን ሳትጨርስ ራስ መሆን ያለብን ሳትሆን የውጫዊ ኃይልን ውጫውን ባላጋራ መውቀስ አልወድም ስለዚህ መጀመሪያ ይሄን ክፍተት ለምን እንሰጣለን ይሄንን ኮመን ለጸጥታው ለምን ኮምፕሮማይዝ እናደርጋለን ለስልጣን አንድ ፖለቲካ ድርጅት ስልጣን ተብሎ ለምን ኮምፕሮማይዝ ይሆናልና ንጽጽሩ ግን ስህተት ነው ትግራይ ሊሻል ይችላል ከሌላው የኢትዮጵያ ክልሎች አሁን ባሉበት ቁመና ትግራይ ሊሻል ይችላል የእንትኑ ግን ትግራይ ማለት ምንድነው የነበረው መሰለ ሴት ልጅ ቶና እንትኑ እንደዚህ ማመጽ ምናም መልከፍ ራሱ ነውር ነበር እና ዩ አር ሴፍ ከገጠር ወደ ገጠር ስትሄድ ከከተማ ወደ ከተማ ስትሄድ በጣም ሰላማዊ ክልል ነው ግን እንዳልኩ የከተማ ባህሪ የተቀየረ ዳይናሚዝም ስለሚቀየር ፖሊስ የለም መደበኛ ፖሊስ የለም ስታናግራቸውም አያሻሽሉትም የእውነቴን ነው ከምል ሰው ጠይቅ ፓትሮል የሚያደርግ ፖሊስ የለም እንደ ጎማ ዱላ ይዞ ሚዘር ፖሊስ የለም ከተማ ነበር እ አሁን እንኳን የለም በጣም ጥሩ ነበር እኮ በዛ ቢቀጥል ኖሮ አለ ጦርነት ተከስቶ እንደዛ ባይሆን እዚህ እኔ ስካንዲኔቪያን ካንትሪዎች ጋር ተሰኑ አንድ ሁለት ሄድኩት አለ አውሮፓ ሲሄድና በቃም አክቹአሊ ዚም ፖሊስ ብዙ ማታይባቸው አጋጣሚዎች አሉና በጣም ሴፍ የሆኑ ኤሪያዎች ላይ ፖሊስ እንደዛ አይሰማራ እና አለት ምልክቱ ምንድነው ኮሚኒቲው ኮንትሮል ካረገው እና ወንጀሎች ያን ያህል ከሌለ ያ ነገር መቀጠሉ ጥሩ ነበር የግዴታ ፖሊስ አይደለም ያካባቢ ይሄን ወንጀሎች እንትን የሚለውና ማህበረሰባይ ነው ኮሚኒቲ ፖሊስ መኖሩም ትልቁ ነገር ነው ምንም ለነገሩ እኮ ተስፋክ ነው ሳውን ነው ፖሊስ ዞን ምናምን አመራሮኝ የፖለቲካሊ ሰርቻለሁና ፖሊስ ልታስቀምጥ የምትችለው የሆኑ ቦታዎች ነው አዲስ አበባም ቢሆን አሁን በስቶ ሊሆን ይችላል የሆነ ሴንተሮች ይሆን በጣም ይታወቃሉ የሚቀመጡበት ሴንተር ራሱ ዘን ፓትሮል የተወሰነ ሰዓት ፓትሮል ያረግ ይችላል እንጂ ካፓሲቲ አይኖርህም ያን ሁሉ ፖሊስ ቀጥረህና እንደ ፖዚቲቭ ለምን አላየኸውም የሚል ነገር ስለሆነ ነው ኤኒዌይስ ባጭሩ ማህበረሰብ ኮሚኒቲ ማህበረሰቡ ነው ኮንትሮል የሚያደርገው እንደ አጋዥ እንጂ እንደ ዋንኛ መወሰድ የለበትም ነው እኔ በቃ ዋንኛ ማስከበር ስራ የሚሰሩ አካላት መኖር አለባቸው ምንም ጥያቄ የለውም አሁን ትግራይ ላይ ጽፈት ቤት ካልሄድኩ ፖሊስ መንገድ ላይ አታገኘው ስለዚህ ምን ይሆናል ጥሩ እኮ ነው በጣም ኖ አባባሶ ኮንተረንት ዲተረንስ ኢፌክት ይኖረው ነበር እኮ አሁን ይሄ ከጦርነት በኋላ ነው ይሄ ነገር የመጣው ከጦርነት በኋላ አው ልክ በፊትም ጀምሯል ከጦርነት በፊትም ይሄ ነገር ዲተረንስ ኢፌክቱ ያነሰ ሲሄድ ጀምሮ ነበር ያጸጣ መበላሸቱ ስለዚህ የዲተረንስ ኢፌክት መኖር አለበት ከዛ ህዝብ ደግሞ የሆነ ነገር ሲደርስ የትግራይ ህዝብ ላይ ባብቶን አንጠልጥሎ መስጠት ችግር የለበትም ግን ፖሊስ ጣቢያ መሄድ ከሆነ ከዛ የሚደርስበት ጉዳት ሊደርስበት ስለሚችል ለማለት ጀመረ ማለት ይያየ ማለት ጀመረ ማለት ነው ስለዚህ እነዛ ኮሪደር ላይ አሁን የማለ መንገዶች የእስላም ኤሪያ የለውም ለመጠበቅ ይመቻል መንገድ ነው አብዛኛውና ስለዚህ ኮሪደር እየጠበቁ ነው እንትን ሚያር ሃንግ የሚያደርጉት የሚደርስ ከታወቁ ማለት የቢቢሲ ዘገባ አይተው ከሆነ ወደ ትግል ያልገቡትንም ፖሊሶች ህዋት አግዷቸዋል መሰለኝ አንዱ አስተያየት ተሰጠው እሱ ነው ማለት ወደ ግንባ ወደ ጦርነት ሲገባ የተወሰኑ ፖሊሶች ወደ አልተቀላቀሉም እነሱም በሙሉ ቀንሰዋቸዋል የሚል አስተያየት አይቻለሁ አዎ አሁን እንኳን እንትን መጣ ፌደራል የኮንስቲቱሽናል ትርጉም ታይቶ አንድ በጣም ያልተነገረለት ያልተዘመረለት ሂማን ራይትስ ፈርስት የሚባል አለ የትግራይ የህግ ባለሙያዎች አቋቋሙት እዚህ አዲስ አበባ አለ እና በጣም ብዙ ስራ ነው የሰራው እነዚህ የፌደራል ሰራዊት አባላት የነበሩትን እነሱን በመሟገትም በማስፈታትም ሪፖርት በመጻፍም እና የትግራይ ፖሊሶችን የትግራይ መንግስት ከሰሰ አልሆነም እዚህ ፌደራል መጥቶ ህገ መንግስታዊ
ትርጉም እንዲሰጠ የፌደራል የትግራይ ፍርዲቲዮን ምናምን ጥሪ ተደርጎበታል አንዱ የህገ መንግስት ትርጉም እንዲሰጠውና የነሱ ጉዳይ ያው አልታገላችሁም ከዳችሁናል ምናምን የሚል ነው። ሲቪል ሰርቫንት ናቸው ፖሊስ ያው በትርጉሙ ሌላ ሆነ እንጂ ሲቪል ሰርቫንት ነው። አሁንም ወደ ደውም ቢሆን ወደ ሌላ መመለስ አለባቸው የሚመለሱ ይመስለኛል በህገ መንግስታዊ ትርጉሙና እንደዛ አድርጓል ህወሓት ባይዘወይ ህወሓት እኮ ሚዚ ይዞት ነው እንጂ ሻቢያ ማለት ነው ከሱም ይሻል አይደል? ኦኬ ወደ መጨረሻው እንዴ ማጠቃለያ የትግራይ አማራ ግንኙነትን ያነሳዋል መነሻችን እንዳረሰው ዶክተር ዳኛቸው ሰፋ እሷን ትንሽ እንስማትና ማጠቃለያ ሐሳቧን ስተን ለያያለን። ናው ከአማራ ህዝብ አንጻር የራያ ጉዳይ ከአማራና ከትግራይ ህዝብ ስንነሳ አንዳንድ ወገኖች ሁለቱ ህዝቦች መቀራረብ መስማማት አለባቸው ማለታቸው የሚደገፍ ነው። ህዝቦችን ማቀራረብ በጎ ነገር ስለሆነ ችግር የሚመጣው የትግራይ ህዝብ ማለት ይተውና ህወሓት ወይም ተነግ ሲሉ ነው። አንደኛ የወልቃይትን ጥያቄ የተባልነው ነው አዲስ አበባ ዩኒቨርሲቲ አካባቢ ስሉኝ ለእኔ ስፔሲፊካሊ መጥተው ሲሉኝ የነበረው በብዛት ለብዙ ሰው ብለዋል። የወልቃይትን ጥያቄ ለጊዜው ትተን ፌዴራል መንግስት ላይ እናተኩር። ሁለተኛ ጦርነቱን የጀመረው እኮ አብይ ነው፣ እነርሱ መከላከል ጦርነቱን ያደርጉት ተባለ፣ ተሰረዘ። የኦርዌል አኒማል ፋርም ትዛለኝ እነ ናፖሊየን እነምን የሰሩት ተሰረዘ። እና እነ ከሌ እኮ ናቸው ተዋግቶ ሬቨሉሽን ያካሄዱት ልክ የስታሊን ታሪክ አጸሐፊዎች ትሮትስኪን እነ ቡካሪንን እነ ዚኖቬቭን እነ ሁሉ ነገር ሰርዘው ስታሊን ብቻ ነው ጎልቶ የሚወጣው። ሌኒንን እንዳይኑ መቼም ቀድሞ ሞቷል። ስለዚህ እሱ ነው የቀሰቀሰው ተባለ። እንደውም የሰሜን እዙ ለመጠቃቱ ማስረጃም የለንም ዋሽቶናል ተባለ። ህወሓት እነሱ ካመኖር ለን እነሱ አመኖር ነው ማጥቃታቸው ነው። አይ ጌታ አሁን ያ የነበረው ነው ምድ አሁን ግን ደስ የሚለው ህወሓት ራያ ኖሮ እንደዚህ አይለቱን አስተሳሰብ ውሃ ቸለሰበት። በመሆኑም መከረኛ ወሎ እንደገና ተይዟል። እዚህ ላይ ሚስተር ሲሳይ የሽሬው ወይም የእንደርታው ስታሊን ሳይሆን የሩሲያው ስታሊን አንድ አባባል አለው በዚህ ጉዳይ ያቆስለን ቀበሮ ይላል ስታሊን ለማላመድ አትሞክር ግደለው ይላል። ሎክ እኔ አሁን ስለ ትግራይ ህዝብ አላልኩም። እኔ ማሮ ስለ ህወሓት ነው። አሁን ነገ ጠዋት የትግራይ ህዝብ ግደል አለ ብላችሁ መነፎች ስታወሩ እንዳትሉ። ደግሞ ጠቅሻለሁ፣ የሽሬውን ስታሊን አይደለም የሩሲያውን ስታሊን የጠቀስኩት። መቼ የሚገርም ነው። በአንድ በኩል መቀራረብ አለባቸው የሚለው የአማራ ትግራይ ግንኙነት ላይ ችግር የሚመጣ ህወሓት ከተጨመረበት ነው የሚል፣ ሁለተኛ የወልቃይት ለጊዜው ትተን የሚሉ ሰዎች አሉ፣ የሰሜኑ ጦርነትም መንስኤ ተክደዋል የሚል ያነሳል። ዶክተር ዳኛቸው ምንድን ነው ያስተያየት? ተስፋኪ ከእንትኑ ከአዎንታዊ እንጀምርና እኔ ሁሉ ጊዜ ያው ከጦርነቱ ወይ ከወረራው በፊትም ስል የአማራ ልጆች አይቀበሉኝም ነበር። እኛ በታሪካችን ሁሉ ጊዜ እንደተጋጨንን ምናምን ይላሉ። ኢቭን የልሂቃን የፖለቲካ ልሂቃን ግጭቱ የነበረው ከሸዋ ነው፣ መቶ ዓመት ያደረገ ነው እንጂ ከዛ በፊት ከትግራይ ጋም የተወሰነ የታሪክ ሂደት እንጂ አልነበረ አብዛኛው ታሪካቸው። እና ህዝቡ አሁን ማን ነው የትግራይ ጎረቤት? የእጁ ነው። አልሃ ምላሽ ወሎ አይደለም የእጁ ነው። ወሎ የሚባለው አሁን ደቡብ ወሎ የሚባለው ነው፣ የአማራ ሀገር የሚባል የነበረ ነው። በኋላ ኦሮሞ ከመጣ በኋላ ስሙ የቀየረው። ያኛው ደግሞ አንጎት የእጁ የሚባል አለ። ስለዚህ ከወሎ ጋር በዚህ በላስታ በኩል ነው የሚዋሰነው አማራ። ከዛ በዚህ ደግሞ የጎንደር ያው በታሪካዊ እንትን ካያያቸው ቅማንት፣ ካይላ የምንለው ፈላሻ እና እነዚህ ሸንቅላ የሚባል በተለምዶ አገር ነው። በኋላ ያው የአማራ ጎንደር ማዕከላዊ ከ17ኛው ክፍለ ዘመን 18ኛ ላይ ጎንደር ማዕከላዊ መንግስቱ ከሸዋ ሲሄድ የአማራ እንትን ቋንቋና ከክርስትና ጋር በተያያዘ ስለተስፋፋ አማራ ናይዝ ሊሆን ከዛ በኋላ ነው። በታሪኩ የግጦሽም የድንበርም የውሃም ግጭት የለውም ብዬ እናገራለሁ። አሁን በግድ ይጋጫሉ። በታሪኩ አለመኖር አለም አሁንም አልትጋጨም። ሆሪዞንታል የሆነ
ጎንዮሽ የማህበረሰብ ግጭት ይል አልተጋጨም ሆን በራሱ በስትራክቸራሊ በፖለቲካ ኃይሎች የተከሰከሰ የታጠቀ የተደራጀ ነው እንጂ ግራይን ይወጋው ይሄንን ግጭት ይል አሁንም ራሱ ፌደራል መንግስት በትግራይና በአማራ ክልል መሐከል ያለው መቆራቆሱ ስለሚፈልገው ነው እንጂ መንገዱ ክፍት ቢያደርገው በጣም ሰላማዊ እንደሚሆን ገምታለሁ። መንገዶች ቢዘጋ የፌደራል ሃይዌይ መጠበቅ ያለበት ፌደራል መንግስት ነው። ስለዚህ ተዘግቶ ያለው በፌደራል መንግስት ፍላጎት ነው። እና ያ ደግሞ ህዝቡ ለህዝብ ያለው መቀራረብ የፖለቲካ ለቅርሽነቱ ለራሱ ፖለቲካው እንትን የሚጠቀመው እንዳይጠፋ ነው እየጠበቀ ያለው መያዣ ሆኗል ማለት ነው። እንትኑና መንገዱ ቢለቀቅ አሁን እንኳን ንግድ የተካሄደ አሁን ባለው ራሱ ነው ማለትና መንገዱ ቢለቀቅ ግን ያ የህዝብ ለህዝብ ግንኙነቱ በጣም ይጠናከር ነበር። አሁንም የህዝብ ለህዝብ ግጭት የለም። የስትራክቸር ቢሆነ ቨርቲካል የሆነ በመንግስታዊ አካል ስልጣን በያዘ ኃይል ተቀስቅሶ ተደራጅቶ ነው። ባርባሪዝም ይመጣል ትክክል ነው። አንድ ማህበረሰብ ጥላቻ ምናምን ከንትን ካለከው ለተወሰነ ጊዜ ባርባሪክ ይሆናል እንትን ይሆናል። እና ይሄ እኔ አሁን ባይዘው ልንገር እኔ አሁን በባህሪ እንዲሁ ፊዚካሊ ካማራ ልጆች ጋር አንድም በፖለቲካም ቢሆን ግጭት ገጥሞኛል። እስካሁን በጦርነቱ ራሱ ይያለ በስልጣና በእምናም سنገናኝ ማን ጓደኛ እንደሚሆነ ታቃለ። እነዚህ ከወሎ የመጡ ከጎንደር የመጡ አንድ ጊዜ ምን ይሆናል መሰለ እነዚህ ራይድ ምትነዳ ልጅ ማታ ስጠራ አጣችና ኒኮ አጣርቼ ምናምን ነው የምመጣው ለሁሉም አልመጣም አለች። እንዴት ታጣሪያለሽ ስለዚህ አይ ሲናገሩ ምናምን ትነናል እና እኔን እንዴት አምነሽ ይመጣሽ ምናምን ስለ አንተማ ትግሬ ነህ ምናምን ምን ታረጋኛለህ አለች። ከዛ ስናወራ የት ነው ትውልድ ቦታሽ አዲስ አበባ ነሽ ምናምን ስላት የጎንደር ልጅ ነኝ አለች። ስለዚህ እኔን ያመነችኝ አስበው በጦርነቱ ወቅት እኮ እና የእንትኑ አሁን ጎንደር ወይ ባህር ዳር ቢሄድ አሁን በተከሰከሰ ወደ ባርባሪክ በተቀየረው ለምሳሌ ሊገሉ ይችላሉ። ፖለቲካ ቅስቀሳ ቢቆም ግን ጎንደር ቢሄድ ምን ሆናል? ይሄ የስታብሊሽ ዲሆነ ያ የህዝብ ለህዝብ ጥላቻውም የለም ነው ምልህ እኮ እንትኑ አንድ ፖለቲካው ቢረግብ ቅስቀሳው ቢረግብ ምን በቃ ወደ ነበረበት መመለሱ አይቀርም። ስለዚህ ተቀስቀሶ ባርባሪክ እንትን ህዝብ ትክክል ነው ወደ ባርባሪክ ይቀየራል። ስትቀሰቀሰው ግን ለጊዜው የተቀሰቀሰ ነው እንጂ ቋሚ የሆነ ነገር አይደለም። እና ይሄንን ግን ምንድነው ብልጽግና ይሄንን የህዝብ ለህዝብ ግንኙነት አይፈልገው መንገዱን ዘግቶታል። ያን ነው ምልህ ያለሁት። አሁን ትግራይ ከአፋር ጋር ግጭት ነበረው እኮ የህዝብ የምናምን ይላል አንተ ትግራይ አማራና ትግራይ ነን እንት ያልከ ከአፋርም ከሆነ ግን ዊዝን ትግራይ ነው የትግራይ ግዛት ውስጥ የሚኖሩ ጠልጣልም ይባሉ አፋሮች የትግራይ አካል ናቸው በታሪክም በነሱ ማከል ዊዝን ትግራይ ነው እንጂ ግጭት የነበረው ከዋናው አፋር ደንከል የሚባለው ጋር አይደለምና ስለዚህ ይሄንን ነው የእንትኑ የለም መቀራረብ አለበት ይባለ እንዳይቀራረብ እንትን ጋሬጣ የሆነበት ግን የፌደራል መንግስት ነው መንገድ ዘግቶታል። መንገዱን መጠበቅ አልቻለም የሃይዌዎቹ ማለት ነው። ስለዚህ ሌላው ዕውቅና መሰጠት ያለበት የትርክት ለውጥ መጥቷል። አሁን ከጎጃም ፋኖ በግልጽ የመጣው ምንድነው እኛ ትግራይ ላይ ጉዳት አደረሰናል ያ ጉዳት ያደረሱ በህግ መጠየቅ አለበት። ግን ይሄ የኛ የአማራ ወረራ አይደለም በፌደራል መንግስት መዋቅር እዝ አደረጃጀት ሆነን ነው እንጂ ሄድ ነው እኛ በራሳችን ተነሳሽነት የወጋ ነው የለም በግ የሚጠየቅ ይጠየቅ ግን የኛ እንትን አይደለም። አሁን የዶክተር ደሳለኝ ጫኔ ነው ማነው የሚባለው አሁን ታፍሮ የተፈታው ምን ብሎ ነበር ይሄ ጦርነት ያማራ አይደለም ማለት ይሄ ትልቅ ትክክር ነው ትርክት ነው። አማራ ተጋጭቶ ማያቀው ያጋጨው ይሄ ግዛትም ያንተ ነው ይያለ ያለው እንትን የትግራይን ሰራዊት ከዛ አውጥቶ የሰጠው የፌደራል መንግስት ነው።
እንጂ በራሱ እኮ አማራ 30 አመት እንደዚህ ይላል ይናገራሉ አይደለም ይሄ እነዚህ ኮሚቴዎች ምናምን ይያሉ የፖለቲካ ያደረጁ አብሬ እየሰራሁ ነው ያሉ ባይዞ የወልቃይት ጥያቄ ያለ መሆኑ እኮ ከኮሚቴው ጋር አብሬ እየሰራሁ ነው ብሏል ዶክተር ዳኛቸውና ምን አገባቸውና ነው ወደዛ ሄዶ እንትን የሚሉ ስለዚህ የተደራጀ የፖለቲካ ኃይል ነው እንጂ ይሄንን ሲቀሰቅስ የነበረው የህዝብም ዓለም ሆኑን ነው የምታቀውና ስለዚህ ለ30 አመትም ለ27 አመትም ይሄንን ፖለቲካ እንኳን ክሌም ያደርጉ ቢናገሩ ወደ ግጭት አላመራ ነው ግጭት ያመራ ነው የማን ነው በብልጽግና በፈጠረላቸው እድል ነው ስለዚህ ይሄንን መታወቅ አለበት እና ይሄ ትርክቱ ትክክል ነው አሁንም ፋኖን በዚህ ለማቆራቀስ የተደረገው ሙከራ ትልቅ ነው ያንን የህዝብን ድጋፍን ከነሱ ለመቀማት እኛንን ተቆርቋሪ እነሱ አሳልፈው እየሰጡብን ነው እስከማል ደርሰው ግን ይሄንን ከኢራሽናል አብሮ ከመጠፋፋትና የኛ ኢትዮጵያ ኖረች ማል ኖረችም ንጎራበታለን ስለዚህ ያንን ፈንጅ ለማምከን የሄዱት ርቀት የሚደነቅ ነው ዛሱ አይቀድም ተራቁቷል ይሄንን ኃይል ትንሽ ነው ከፌደራል ጋር ያለው ነው ያልኩም ስሙና ሌላ ምንድነው የእንግዲህ የህወሓት ነው ቀድም ይያለውና አንዱ ስጋት ያደረባቸው ይሄንን የወልቃይት ጉዳይ ይቆይና ዋናው ወደ ደው ፊታችን እናድርግ ሴንትራል ጋቨርንመንቱ ስም ሳታስተካክል እንትን አይኖርምና ትኩረታችን ወደዛ እናድርግ ይሄ የቆርቆስ የተፈበረከልን የቆርቆስ እንትኑ የማያዛልቀው የሙቹዋል ዲስትራክሽን የሚያመጣውና ሁላችንም ተጎጂ የምንሆንበትን ጉዳይነት ሆና ወደዚህ ትኩረት እናድርግ የሚለው እሱን ሊመቱ ነው የመጡት እኮ አንዱ ዶክተር ዳኛቸው ከትግራይ ጋር መጋጨቱ ንቶ በመሬት ላይ አሁን የጎጃም ያልኩ ለቆራሽ መሬት ለምን እንትን ላልን እና ያልና የመሬት ግጭቱ ይሄንን ይቆይልን ማለታቸው ትክክል አይደለም ግጭት መኖር አለበት ነው ሳስቴን መደረግ አለበት ነው ይሄ እንዴት ይባላል ነው የወልቃይት ለጊዜ ተተን ለፌደራሉ ላይ እና ተኩር ነው ይያሉ ያሉትና ያው ለወልቃይት ታማኝ አይደሉም ነው እንደገባኝ ዶክተር ዳኛቸው ያነሳሉ ያው ግጭቱን ሳስቴን እናድርግ አሁን ነዛ እኮ ታማኝ ነን አይደለም አላሉም ግን አንደኛው ለሌላ ኃይል መጠቀም ያንሁን ሚቹዋል ዲስትራክሽን ነው ተያይዞ መጥፋት ነው ነው ሌላኛው ፕራዮሪቲ ምን ሰጠው አይደለም ነው እነሱ አይደለም ይሄ ራሽናል የሆነ ፖለቲካል ካልኩሌሽን ነው አይደለም አሁን እነሱ ይሄ ግጭትን ትተው ወደ ሌላ ያተኮሩ ነው ትክክል አይደለም ይሄንን ግጭት ነው ወደፊት ፌደራል መንግስት ላይ ማተኮራቸውን ትተው የአማራ ኃይሎችም ይሁኑ ሌሎቹ ወደ ወልቃይት ምናምን ያተኩሩ ነው ዶክተር ዳኛቸው ይያለ ያለው አው ያተኩር ማለት ምንድን ነው ሮንግ ነው ወደ ፌደራል መንግስት ማለታቸው ወደ አዲስ አበባ ማለታቸው ስተት ነው ሶ አንዱ ስተትስ ነው ይያለ ነው የተናገረ ያለው አሁን ምንድነው በትርጉም እኮ ነው ማለት በትርጉም ምንድነው የአማራና ትግራይ መሐከል ግጭቱን መቆም የለበትም ነው አይደል ሌላው በትርጉም ማለት አንደኛው እሱ ነው ሌላው ያው እንትኑ እንዳልኩ ለመፈብረክም ለማዛባትም ስግቅ አይሉም እንደ መልካም ፖለቲካዊ እሴት ነው የሚቆጥሩት ይሄን ማዛባቱ ይያለው ያንን ይሄ ኤሊት ስግቅ አይላቸውምና እንትን አንላቸው አሁን ወሎ የራያ ወሎነቱን ይላል ከወሎ ጋር ምንም ግንኙነት የለውም ምንድነው መሰለ በራያና በወሎ መሐከል ኮ የጁ አለ ታሪካዊ ግንኙነቱም የለውም ከየጁ ጋር ራሱ አሉሃ ምላሽ ነው የሚለየው ማንም አሁን ዶክተር ሲሳይ ራሳቸው ብትጠይቃቸው ቆቦ ማለት የሳውዝ እንትኑ እስከ አሉሃ ምላሽ ያለው ከቆቦ ይዘህ ያለው የትግራይ ግዛት ነው እሱን ከየጁ ጋር አጠገቡ ካለው ወንዝ ተሻግረህ ኳ ከሚገኘው የየጁ ጋር የተለየ ታሪክ ነው ያለው እና ዘለው ወደ ወሎ የሚሄዱት ይህንን የወሎን የየጁን የራያን የላስታን የዋገን የትግራይ እንትኑን ይህንን ሂስቶሪካል ነገሮችን አጣርተው መምጣት አለባቸው እሳቸው ግን እንዳመጣላቸው ለመናገር ይህን የሚጠይቃቸው የለም እንዳመጣላቸው ለመናገር ፖለቲካ እንትኑ ደግሞ እንደ ጥሩ እሴት ነው የሚያዩት በዚህ እድሜ በዚህ ትምህርት ደረጃ ባይ ዘ ወይ ዶክተር ዳኛቸው ማለት
ንግግራቸውን በጣም በፍቅር መስማ የነበርኩ ጽሑፋቸውን በፍቅር ማነብላቸው የነበርኩ ጠቅሸሚልት ሀገራዊ አባባልን ወደ ፍልስፍና እንትን አድርገው ያው ያንየም ስላልበሰልን ይሆናል በጣም አድናቂያቸው ነበርኩና ወደ ፖለቲካ ሲመጡ በጣም ጥሩ ሰዎች መትላቸው ፐርሰናሊቲ እንትናቸው በሌላ ሙያ ፖለቲካ ላይ ሲመጡ ግን በቃ ተራ ይሆኑባል በቃ የአልባልታ ፖለቲካ ለምሁርነታቸው ለእንትናቸው ዋጋ አይሰጡን ስቅቅ አይሉም አይ ዶንት ኖ እንዴት እንደሆነ አይገባኝም እና ስለዚህ እኛም ማለት መፈልገው ምንድነው ሁሉ ጊዜ ያማርካት ኖርም እኛ ሁለት ነገር ነው ማድረግ ያለብን አንደኛ ማስረጃ መያዝ አለብን ኦሬዲ ይዘናል ችግር የለው ሳንታክት ሁሉ ጊዜ እንትን ማድረግ አለብን እነዚህ ሰዎች ቁጥራቸውን ቀንሰናል ሌላው ደግሞ ከነሱ ጋር የሚሰለፍ በስህተት መራገፍ ይችላል የባሰ ደግሞ እናራግፈዋለን እና ይሄንን እንደ ስልት መከተል ያለብን እሱ ነው ሳይክታክቱ ከስር ከስር ያጋለጡ መሄድ ውሸቱ መረጃን በቃ የኛ የትግል መሳሪያችን ማስረጃ ነው ሌላ ምንም ነገር አሁን ትግራይ በደርግ ጊዜ አንድ መጽሔት ያነበብኩ ነበርና ቋንቋው ራሱ ሐቅ ነው ይላል እና ምን ይባላል በትግርኛ ሐቅ ሒዝ ካን ኦነቲ ዘ መንገድ ላይ ተኛ ነው የሚባል ማንም አይነካ ስለዚህ እኛ የረታዊ ፖለቲካ ነው ማራመድ የምንችለው የመርህ ነው ማራመድ የምንችለው ይሄ ቫልዩአችን ነው ምንም አድርጋ አንችልም እንደ ሌሎች እንደሆን ምናምን አትልም ስለዚህ እሱ ምናረክ ከሆነ ለቫልዩ የሚመች በጣም መስራትና ማስረጃ መሰብሰብ ከዛ ሳታክት መታገል ነው መሆን ያለበት የሚል ነው እንትን ያለ ኦኬ ተስፋክሎስ በጣም በጣም ረጅም ሰዓት ነው ያስኩህ ብዙ ነገሮችን ያነሳ ነው ምናልባት አንድ ሁለት ደቂቃ ወሰድና እንደማጠቃለያ ዶክተር ዳኛቸውን ምን ልትላቸው ትችላለህ በማጠቃለያ ከእንደው ከሁለት ከሶስት ደቂቃ በላይ አትወሰድና ፋይናል ሲ ዶክተር ዳኛቸውን የምትለው ነገር ካለ ዳኛቸው አሰፋ ይሄንን ሁን የምትለው ነገር ካለ ልስማህና እናጠቃል እንግዲህ ያው እንዳልኩ እንትንን ለፖለቲካ አላማ ማስረጃን ሀቅን መፈብረክና ማዛባት እንደ መልካም እሴት ለሚቆጠር ይሄን አትሁን ልላቸው አልችልም ግን እኔ የምችለው ለሌላ አካል ነው እንደዚህ ሲመጡ የሰለጠነ ፖለቲካ እንዲኖር ማስረጃ ጠይቋቸው እኛ ማንኛው ማስረጃ ሲያመጡ ማንኛው እኛን ጠይቁን ካውንተር እንትኑ ከሆነ ማስረጃ ጠይቋቸው አሁን የፖለቲካ አቋም ነው እንትኑ በትርጉሙ ትልልቅ ጃርገን የሆኑ ወርዶች ትልልቅ ቃላት ስለተናገሩ ሐቅ አይደለም ለራሳቸው ፋክት ጭብጥ ምናምን ብለው አስቀምጠዋል ግን አንድ ቅድም ደጋግም እንዳልኩት አንድም ጭብጥ አላወሩ በህገ መንግስቱም ተሳስተዋል በፕሪቶሪያም ተሳስተዋል በታሪካዊ አስተዳደሮች የትግራይና የማንነት የህዝብ እና የህግ እንትኖችም ተሳስተዋል ስለዚህ የሚናገሩት በማስረጃ ማስደገፍ ይችላል ወይ የሚለውን ይሄንን ጠይቁ ሌላው ይሄንን እናችን ቁጭ ብለን ልንፈታው እንችላለን ለሌላው ነው ጥሩ ትሬንድ ያሳየላለው ለአብዛኛው የአማራ ኤሊት በተለይ ታጣቂዎቹ ይሄ የጋራ ጥፋት ነው ዘሮን ዘረ በጋራ ማስከበር ያለባቸው ይጠፋል የጋራ አደጋ ተደርጎ ነው ወሰድ ያለበት የመጣውና አንደኛ such extent በተወሰነ መልኩ በእምነትም ሊሆን ይችላል በሴሜቲክ ማንነትም ሊሆን ይችላል ስለዚህ ይሄ ኢሞሽናል ሆነ ምክንያታዊ ያልሆነ በውጤቱ ተጎጂ የምትሆንበት ፖለቲካ ተገባበት ማለት ያው ማስላት ያስፈልጋል ኮስት ቤኔፊት አናሊሲስ ስለዚህ ስሜትን ላይ የመግራት ስሜትን የመቆጣጠር ስሜታዊ ሆነ ፖለቲካን በጋራ ከመንጠፋ ብናሰላው ይሄ እንትኑ ምንድነው ኪሳራው ምንድነው ምናገኘው ይሄንን በማድረጋችን የኢራሽናል ፖለቲኮቹ እንትን ማድረጋችን ብንና ማንኛውም ነገር በሰላማዊ በህግ በታሪክ አሁን እኔ ህገ መንግስትም ሪፎርም ማድረግ አልፈልግም በትግራይ ግዛትና በአማራና በትግራይ ያለው ታሪካዊ ድንበር በቃ በታሪክ በቂያችን ነው በሱ እንትን ማድረግ እንችላለን ምክንያቱም ብዙ መሬት አለ ግን ይሄም ይሆነው የሆነ ከበኃይል የተቀየሩ ነገሮች ሲስተካከሉ ነውና
ይህንን በኃይል የተቀየረት ነው ብልጽግና በሁለታችን መካከል የማያባራ ቁርቁስ ለመፍጠር ነው። ፈንጁን እናምክነው እንጂ እያሄድን ባይፈነዳ ትግራይ በመዳከሙ አማራ ነው አቅም የሚስ ነው የሚያጣው። አማራ በመዳከሙ ትግራይ አቅም ያጣል። ኤርትራ ትግራይ በመዳከሙ ኤርትራ አቅም ያጣል። አማራም ኤርትራ በመዳከሙ አማራም አቅም ሊያጣ ይችላል። ስለዚህ ይሄንን በሰለጠነ መልኩ ማስረጃ ያለበት ስለሆነ ወደ ጠረጴዛ ይምጣ። እኔ ጥያቄ እኛ በውይይት በድርድር መፍታት እንችላለን። ማስረጃ ያለው ካለ በታሪካዊ ባለቤትነት ነው አለ እየመጡ ያሉት። አሁን ወደ ህግ ምናምን ይያሉ እንጂ ወስተኛ ጥያቄ እሱ ነው። አዎ ታሪካዊ ባለቤትነት እንምጣ እንሟገት። አሁን ያሽሽ እነዚህ ፈብርካው አዛብተው ይሄንን የተከሉትን ትርክት እሱ በሏቸው እነሱ ቀረቡ ያጋጫችሁና የናንተ ትርክት ነው ይሄን ያደረገ ከትግራይ ወንድማችን ህዝብ ጋር ማለት ህዝብ ለህዝብ አልተጋጨም ግን በአካባቢ የሚኖር አፈናቅለዋል በአካባቢ የሚኖር ተንገላቷል። ይሄንን ነገር ጉርብትናችን አብሮ ሲኖር የነበረ ትግራይ ተወላጅ ላይ ያደረሰ ነው በእናንተ ትርክት ነው ኑና ይሄን ሀቅ ሳይኖረው ነው ወይ ወደዚህ ወደ ባርባሪክ እንትን እስክንሆን ድረስ ያመጣችሁንና ይጠይቋቸው ይቀረው ለሚዲያ ከኛ ጋር እኔ በሰለጠነ መንገድ በማክበር ነው እኔ አሁን ያው የተለመደ ነገር ወደዛ እየገባሁ ነው እንጂ ጃጅመንት አላለም ሆን ወስኛለሁ። በቃ ሀቅና ሀቅን አቬል ማድረግ እዛ ላይ ኮምፕሮማይዝ አላደርግም። የትግራይ ሀቅ ላይ ግን ማንም ለመስደብ ፍላጎት የለኝም፣ ለማጥላላት ፍላጎት የለኝም፣ ለመጥላትም ፍላጎት የለኝም። የመጥላት አቅሙም የለኝም። ባይዘ ወይኔ ማንም ሰው መጥላት አልችልም። በውሳኔ ሰው ልገልኮ ይችላል፣ በጥላቻ ግን አልገልም። ለዛም ነው የአማራ ተወላጆች የትም ብንገናኝ በስራ ከእነሱ ጋር ነው የምንሰራ ያለው። በጣም ሰላማዊ ምንሰራ ያለ ነው። እኔ ጋር ያለው ሄትሬድ ወደ እነሱ ትሪገር ስለማያደርግ ነው ብዬ ነው ማስበው። ለራሴ የለኝም ፊሊንጉ። ስለዚህ ማንኛውም ደግሞ ሲመጡ ደግሞ የሚገርም ቪክቲም ስለሆኑ ነው እንጂ ስትነግራቸው እኔ ፊት ለፊት እንደዛ ነው እንደምናምን ነው እንጂ የሚሉኝ ይህንን ትክክል አይደለህም ብሎ የሞገተኝ ሰው የለም። በአካልም ስንገናኝ ነው በሚዲያም ይምጡ እነዛ የፈብርኮ ይህንን ጥላቻ የሰበኩ ሰዎች አስገድዳቸው ይምጡ፣ ካልሆነ ደግሞ ይቅርታ አይበሉ እና ይህንን እነሱ የተከሉትን ፈንጅ እናምክ ነው። አሁንም ለብልጽግና እንደነ ዶክተር ዳኛቸው የተመቸን አንሆን። ይህንን የትግራይን እና አማራን ለማጋጨት ነው እየተላላኩ ያሉት። ተላላኪ ናቸው ነው የምላቸው እና ስለዚህ የሚላላኩ ሰዎች በጣም ጥቂት ሆነዋል። እንደዛ ጭራሮ ሆነዋል። መልካም ነገር ነው። እነሱም እንትኑ ማስረጃ እንጠይቃቸው እንጂ የተላላኪነት ፖለቲካውን ቢተውት የሚል ነው። በጣም ነው የማመሰግነው ይህንን እድል ስለሰጠኝ። በጣም ደስ ብሎኛል። አይ ዶንት ኖ ምን ያህል እንደሄድንበት። ብዙ ሰዓት ነው የፈጀነው። ተስፋ ኪሮስ፣ እኔም እጅግ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ። ታንክ ዩ። መልካም ልኝት። አድማጭ ተመልካቾች፣ ያቆሰለን ከቆሰለን ቀበሮ አታላምደው ግደለው በሚል ዶክተር ዳኛቸው ያደረጉትን ንግግር እና ሌሎች ሀሳቦቹን ይዘን ከተስፋ ኪሮስ ጋር ያደረግነው ውይይት ይህን ይመስል ነበረ። ዘለግ ላለ ሰዓት አብራችሁን ስለቆያችሁ እጅግ እጅግ በጣም እናመሰግናለን። የዛሬው ፕሮግራም በዚህ ተጠናቀቀ። መልካም ቀን።